ስናችሁልን ፈታኝ ሳጥናችን ተጀምሯል። እንግዲህ በሳምንታችን ከተፍ ብለናል። ዛሬም እናንተን ለማዝናናት በሚገባ ተዘጋጅተን እንግዲህ ይኸው ከተፍ ብለናል። ተመልካቾቻችን ዛሬ እንግዲህ ያው የመሰንቆ ጨዋታ አይኖርም፣ ምክንያቱም ሃይማኖታዊ ትውፊቶችን ስለምናከብር። ነገር ግን የዛሬው እንግዳችን በጣም አሪፍ ነው። ፍሬያማ ቆይታዎችን እናደርጋለን፣ ምክንያቱም ሀገራዊ እንዲሁም ደግሞ ሃይማኖታዊ ብሎም ሰብአዊ ጉዳዮችን እያነሳን እዚህ አዝናኝ ጨዋታ ፍሬያማ ቆይታ እናደርጋለን። በእርግጠኝነት ታተርፉበታላችሁ። የዛሬው እንግዳችን ኡስታዝ ያሲን ኑር፣ እስቲ በሞራል ተቀበሉ። እንኳን ደህና መጣህ። ሰላም ነው? እንዴት ነህ? ሰላም ነው? አለን። አረፍ በል እስቲ። በዓል እንዴት ነበር? እንዴት አለፈ? በዓል ቆንጆ ነበር፣ አስደሳች ነበር። ያው በአሁኑ ሀጅ አልሄድክም? ዘንድሮ ሀጅ አልሄድኩም። እንዴት ነው? ረመዳን ላይ የኡምራ የሚባል ቆይታ አለ። ከሁለት ወር ፊት እዛ ነበርኩ ፋሚሊ ጋር። ሁለቱም ያው ተመጋጋቢ ናቸው። ያንደኛው ስላረኩ ይሄኛው ላይ እረፍት ወስጃለሁ። ኦኬ። ያው እንግዲህ ከዚህ በፊት ሄደሃልና ሀጅ ብዙ ጊዜ ይቻል። ብዙ ጊዜ። እንዴት ነበር ታዲያ? የመጀመሪያው ምን ነበር የተሰማህ? እንግዲህ በብዙ ጉዳዮች አንጻር ለየት ያሉ ድባቦች፣ ለየት ያሉ ገጽታዎች፣ ለየት ያሉ ነገሮች አሉትና ብዙ ጊዜ እንደውም የሚዋከቡ ሰዎች ይኖራሉ። በተለይ ለመጀመሪያ ጊዜ ሀጅ ለማድረግ ሲሄዱ በጣም የሚወዛገቡ ሰዎች አሉ። እንደውም ሀጅ ለማድረግ ሄደው ሀጅ ሳያደርጉ ሁላ የሚመለሱ አሉ ባለማወቅና። አንተ መጀመሪያ ስትሄድ የተሰማ ስሜት ምን ነበር? እኔ ሃይማኖቱን ከሞላ ጎደል ግንዛቤው ስላለኝ ቀድሜ ሳልሄድ የመጫወቻው ሜዳ ላይ ሳልገባ እግር ኳሱን በደንብ ተረድቼው አጥንቼው ነው የሄድኩት። አሰላለፌንና እኔ ብዙም ከባድ አልነበረም። ማንበብ ለሚችል ሰው፣ መረዳት ለሚችል ሰው ከባድ አይደለም። ሁለተኛ ሀጅ ፕሮሰሶች አሉት። ኤቭሪን ፕሮሰስ እንዲቴል አውቀዋለሁ፣ ለአመታት አስተምሬዋለሁ። እና እሱን መሬት ላይ ወርዶ ሲተገበር የምታይበት ኢቨንት ነው። የተለየ ስሜት አለው፣ የተለየ ፊሊንግ አለው። ኢትዮጵያውያን ለመልእክተኛው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባላቸው ጥልቅ ፍቅር ይታወቃሉ። ያን ሀገር በጣም ርቋቸው እንዳሁኑ ትራንስፖርቴሽኑ ገር አልነበረም እና በግር በፈረስ አቋርጠው በረሃ ነው የሚደርሱት እና ያን ሀገር ረግጦ መምጣት ነቢዩ መሐመድ የተወለዱበትን መሬት ማየት መላእካኖች ሲወርዱበት የነበረውን መስክ መመልከት ትልቅ ፍቅር ነው ያላቸው። ኢቨን በግጥሞቻቸው ላይ ይሄን እያለን ያደግ ነው ምን ነው ባደረገኝ ክንፍ ያላት አሞራ አይቸው በመጣው የመካን ተራራ ይላሉና በዚህ ጥልቅ ፍቅር ስሜት ውስጥ ሆነው ነው ደርሰው የሚመጡት እና ማንም ሰው ልቦች ወደዛ ይጓጓል። የሀጅ ክፍያው አላህ ዘንድ የሚሰጥህ ምንዳ ጀነት ነው የሚለው። አሁን ምንም ነገር ሰርተ እንዲህ መልካም ስራ የሰራ ሰው እንዲህ አይነት ምንዳ አለው ይባላል። ይሄን የሰራ ያለው ይባላል። የሀጅ ግን ፉል ፓኬጅ ኦፍ ፕሮሰሱን በትክክል ተወጦ ለመጣ ሽልማቱ ገነት ነው፣ ሌላ የለው። እዚ ኳልቱ ገነት ነው። ደግሞ ግዴታም ነው አይደለ? ግዴታ አንድ ሰው አማኝ ከሆነ ሀጅ መሄድ አለበት። ከእስልምና ከአምስቱ መሰረት ምሰሶዎች ውስጥ አንዱ ይሄን ቤት ጎብኝቶ መምጣት ነው። አንዱ በእድሜ ልክ በእድሜው ቆይታ ውስጥ አንዴ የጤንነት የገንዘብ የአቅም የተጨባጭ ችሎታ ላለው ሰው ግዴታ ነው። ካላደረገው ተገቢ አይሆንም እና አንዴ ግዴታ ነው፣ ሌላው ግን ጭማሪ ነው የሚሆነው። ግን ስርዓቱ እንዴት ነው ማለት ይሄ ሀጅ ለመባል አንድ ጊዜ የሄደ ሀጅ መባል ይችላል ወይስ ምን ያህል ጊዜ ሲኬድ ነው? እንዴት ነው ስርዓቱ? ባይ ዘ ወይ ማለት ሀጅ ለመባል የሚሄዱ አሉ። ኦኬ። ምንድን መሰለህ ይሄ አክቹሊ በእስልምና አንድ አይነት ስያሜ የለውም። አንድ ሰው ሀጅ ስላደረገ ሀጅ አይባልም። ካልቸራል ነው ይመስለኛል። ጉዞ በጣም አድካሚና አሰልቺ ነበር ከአሁን በፊት። አሁንም ራሱ የዘመናዊ የትራንስፖርቴሽን ሲስተም እያለ ጉዞ አድካሚ ነው፣ አሰልቺ ነው፣ ፕሮሰሱ በጣም አድካሚ ነው። ይሄን ፕሮሰስ ፈጽሞ ለመጣ ሰው ለየት ያለን ነገር ሰርቶ ስለመጣ ሀጅ ይባላል። የድሮ ጉዞ በጣም ከባድ ነው። በፈረስ በግመል ተጓጉዞ በረሃውን አቋርጠው ብዙ ከባድ አስቸጋሪ ነው ድሮ ሲሄዱ። አሁን እንኳን ሲምፕል ነው። መጅሊስ አለ ያመቻችልሃል፣ ቀድሞ ሆቴል ይይዝልሃል። ያም ሆኖ በጣም ከባድ ነውና ከዛ ደርሶ ለሚመጣ ሰው ሀጅ ይባላል። ያው መጠሪያ አይደለም። እኔስ አንዴ ካረክ ሀጅ የሚባለው ሞልተሃል።
ያ ሰው ሀጅ እንጂ መጣሪ አይደለም መጣሪ አይደለም ካልቸራል ነው ነገሩ መፈጸም ከባድ ስለነበረ ፈጽሞ የመጡ ሰዎች የተለየ ሲያምን ተጣቸው ነበር ሀጅ እንትን አይባለም ትልቅ ነገር ፈጽመን የመጣ ከአለም ህዝብ ጋር ነው የምትገናኘው እዚ ባንግላዴሽ ያለ እዚ አሜሪካ ያለ ቋንቋው ላትግባባም ቱርካዊ ያለ ከዛ ጋር ተገፋፍተ ዛ ጋር ተግባብተ ይሄ ማህበራዊ ትስስር ላይ ስልጣና ነው እንዴት ትኖራለህ ነው ከቱርኩ ጋር ዛደ ከባንግላዴሹ ጋር ከእንግላንዱ ጋር እንዴት ነው የምትኖረው ሲገፋት ይችላል ድንገት መጥፎ ቃል ቢናገራት መልስለትም ስልጣና ነው ማአከር ስለዚህ ብዙ ነገሮችን ሃይማኖታዊ ጉዳዩ ብቻ ሳይሆን ይሄ ሰባዊም ነገሮች ከተው ጋር በርካታ ነገሮች አሉ በርካታ የሚያስተምሩ ነገሮች አሉ በርካታ ነገሮች አሉ እንደዛ ከአለም ህዝብ ጋር ኖረ መጣ ከሀገር ህዝብ ጋር እንዴት ነው የምትኖረው ሲን በትክክል አለም ጋር ደ ቱርኩ ጋር ተግባብተ ቆይተ መጣ እዛ ቱኒዚያው ጋር ቆይተ ሳውዲ አረቢያው ጋር ቆይተ ከመናም ከሁሉ ከአለም ህዝብ ጋር ቆይተ ከሀገር ልጅ አብሮ ከተወለደው አብሮ ካደገው ጋር እንዴት ተግባብታት አንዱ እንደውም አሁን ማነሳው ጥያቄም ያው ከዚህ ጋር በተያያዘ ነው ማለት በእስልምና ሃይማኖቱ ላይ ብቻ ሳይሆን አጠቃላይ በኢትዮጵያ አብዛኛው ህብረተሰብ በክርስትናውም አማኝ ነው ይባላል ሃይማኖተኛ ነው ይባላል በተለያየ መንገድ ለረጅም አመታት ይዞት መጥቷል በብዙ ነገር ከሃይማኖት ጋር የተሳሰረ ነው አሁን ያለው ደግሞ ወቅታዊ ሁኔታ ላይ መንጨካከኖች አሉ ወንድም ከወንድሙ ጋር ሁሉም ያ ወንድማማች ነው መጨካከኖች አሉና ሃይማኖተኛና ይሄ መጨካከን ደግሞ አብሮ አይሄድም በጣም ይጣረሳል አይደለም ከሃይማኖተኛ ይሄ የሰው ሞራል ካለው ሰው ራሱ የማይጠበቁ ነገሮችን እየተፈጸሙ ነው ያሉትና ለዚህ ከዚህ ጋር ተያይዞ ለዚህ ምክንያቱ ምንድነው ትላለህ በዚህ ላይ ያለህ እይታ ምንድነው በጣም አሳሳቢውም አጀንዳ እሱ ነው እንዴት ትላልቅ ሃይማኖቶች ባሉበት ሀገር ላይ ሰላም ይጠፋል በቀደም ነቢ ካንዶር በፊት ኢንተርኮንቲኔንታል ሆቴል ላይ አንድ ሚቲንግ ነበረ የሁለት ትላልቅ ሃይማኖቶች እስልምናና የኦርቶዶክስ አማራሮች ነበር ለመሰብሰብ የተሞከረው እነ ዳንኤል ክብረትና መሰል ወንድሞች አሉ ከኛም ደግሞ እኔ ኡስታዝ አቦክር መሰሎቻችን ተሰብስበን ሚቲንግ ያረግን ነበር የሚቲንጉ አጀንዳ አንተ ያነሳው እንዴት እስልምና ክርስትና ባለበት እነዚህ ትላልቅ ሃይማኖቶች ባሉበት ሀገር ላይ እንዴት ሰላም ይጠፋል? ሆነኛ በትክክል ስራችን ብንሰራ የሰላም ሚኒስትር ያስፈልገናል ወይ? የደህንነት ቢሮ ያስፈልገናል ወይ? ኮሌሎቹም ነገሮች ላይስፈልጉም ይችላል። ያስፈልጉም ይችላል ተጨባጭ እኛ የቤት ስራችን አልሰራንም ማለት ነው። ተግባባ? አሁን አዋሳ ላይ በለው ሌላ ቦታ ላይ የሆነ ሜሲ ደርስ ቀድመ መገኘት ይገባል ማለት ሙስሊሙን ተው ሚለውኛንን ክርስቲያን ተው ሚሉት እነሱ ይሆናል በሁለት ትላልቅ ሀገር ሃይማኖቶች ያለች ኢትዮጵያ ለሰላም አንታታለች ዘ ፓራዶክስ አስርቱ ዛዛት ጋር ብትት አትግደል ነው አንዱ አይደለም ቁርአን ጋር አስርቱ አደራዎች ንዛዚዎች ሚላል ነፍስን እንዳታጠፉ ነው ሚላል አንዲት ነፍስ ያጠፋ ሰው የቁርአን መመሪያ ነው የሰው ልጅ ባጠቃላይ እንደገደለ ይቆጠራል እንዳጠፋ ይቆጠራል አንዲት ነፍስ ሕያው ያደረገ የአዳም ልጅ ሁሉ ሕያው እንዳደረገ ይቆጠራል እንዴ አይነት መመሪያ ይዘው እንቆቅልሽ ነው ማለት ሌላ ወጭስ ከኛ ወጭ የመጣ ሰው የለም የለም እኛው ነን እኛው ነን ያለው እኛው ነንና እኔ የሚመስለኝ የእምነት አመራሮች የቤተሰራቸውን አልሰሩ በትክክል አልተማሩትም ሶሳይቲውን አለም የሚያስተምሩት ሌላው እንዲገፋ አድርገው ነው ማለት ነው ሚሊታንት እንዲሆን ገፊ እንዲሆን ተንኳሽ እንዲሆን ያደረግነው ነው ማለት አስተምሮታችን ዙሩ መፈተሽ መቻል አለበት ርግጥ ነው ባለፈው ፍራአቶች ውስጥ ብዙ መድረኮች ላይ እናገራለሁ የነበረው የፖለቲካል ቀኝት የሃይማኖት ሰዎች ተደማጭነታቸውን እንዲያጡ ተደርጓል ግልጽ ነው የሃይማኖት መሪዎችን ከሆነ ነገር ጋር በማያያዝ ወይ የሆነ ነገር አክራሪ አሸባሪ ምናምን ይያልክ ሶሳይቲው እንደይሰማቸው ዛሬ ወጣው ተው ሲሉ አዳማጭ ይላል ምናልባት አዲሱ አመራር እየሰራ ያለው የሃይማኖት መሪዎችን ከፍ ማድረግ አገሪቱ ተቆጭ እንዲኖራት የማድረግ አካሄድ እየተሄደ ነው ምናልባት ይሄም የፈጠረው ፖለቲካል ጣልቃ ገብነት የፈጠረው ክፍተት አለ የሃይማኖት መሪ አባት ነው ጳጳሶች ሸኾች መከበር አለባቸው ያኔ ነው ህዝብ የሚያዳምጣቸው ራሱ ደግሞ የሃይማኖት መምህራኖች ለነዋይ የማደር ፕሮብለም አለ ለራሳቸው የመኖር ፕሮብለም አለ ለሶሳይቲ የመንግስት ተታለባቸው
ይሄ የፈጠረው ክፍተት እንዳለ ይስማኛል። አዎ በተለይ ከዚህ ከመሪዎች ጋር በተያያዘ ማለት እንዳልኩ አሁን ከፖለቲካው ጋር ከተለያዩ ጉዳዮች ጋር ተገናኝቶ የተፈጠሩ ነገሮችም ይኖራሉ። ግን ምን ያህል ዋጋ አለው የመሪዎች ጉዳይ ማለት አሁን ህዝቡ ራሱ ከመሪዎች ጋር ባለው ግንኙነት እንደ ምግብ ነው አይደለ? መሪዎች ማስተላለፊያ ናቸው፣ ሳህን ናቸው ማለት የፈጣሪን ቃል የሚናገሩ ማስተላለፊያ ናቸውና እነሱ መልካም ከሆኑ እንደ ሳህን ከሆኑ እንግዲህ ሳህኑ ንጹህ ከሆነ ህዝቡ ጋር የሚደርሰው ነገር ምግቡ በደስታ ይመገባል፣ ሰው የፈጣሪን ቃል በደስታ ይቀበላል። ነገር ግን ማቅረቢያ ሳህኑ ወይም ደግሞ መምህሩ የቆሸሸ ከሆነና ንጹህ ካልሆነ ሰው ያንን ነገር ወይ ተገዶ ነው የሚበላው ወይ ደግሞ ተመግቦ ከቆየ በኋላ ወይ ይተፋል ወይም ደግሞ ላይበላውም ይችላል። እንደዛ ነው የሚሆነውና ምን ያክል ዋጋ አለው አሁን ያለው ሁኔታ ከዚህ ጋር በተያያዘ ከመሪዎቻችን ጋር በተያያዘ ከግብረ ገብነት ጋር በተያያዘ ያለው አቋም አንተ ያልከው ነው። ህዝብ ከምትናገረው በላይ የምትተገብረው ነው የሚመለከተው። walk the talk ነው የሚሉት እዚህ የሃይማኖት ምራን አንድ እንደምሳሌ የሚተከሳል ያው እንደ ጨዋታ ጫለ ላርግልህ አንድ መምህር አስተማሩ ያው ለቸገረው ሰው ክረምት መጥቷል ትርፍ ልብሶቻችሁን ስጡ ጋቢዎቻችሁን ስጡ ምናምን ብለው ጥሪ ያደረጉ አጋጣሚ ከስብከቱ ላይ የታደመች አንዷ ባለቤታቸው ነች። ቀድማ ወደ ቤት ተመልሳለች ቤት ምግብ ማዘጋጀት ስላለባት ስትመለስ ያው ስብከቱን ሰምታ ስለነበረ ቤት ገባችና ሶስት የባሏ ጋቢዎች አሉ ትርፍ ልብሶች እሱን አወጣችና መንገር ላይ ቆመ ደሃ ፈልጋ ሰጣው ተመለሰች። ከዛ እርሳቸው ከዛ ከስብከቱ ቆይተው ቤት መጡና እስኪ ያንኛውን አምጪው ልቀይረው አሏት። እሷ ደግሞ የርሶን አስተምሮት ሰምቼ እኔማ ለምስኪን ሰጠው ታለቻቸው። እርሳቸው ያሉት ነው የሚገርመው እኔ እኮ ያልኩ ሌሎችን ስጡ እንጂ እኔም ብያለሁ እንዴ ብለዋል ይባላል። ሳምታይምስ የምንናገረው ማንኖር አስተማሪዎች ቄሶች ሸኾች ካለነ ትውልድ መቅረጻች የሃይማኖት አባት መደመጥ በሚችልበት ቁመና ላይ ራሱን ማስቀመጥ የሚናገሩትን መኖር መኖር ሲጀምር ሶሳይቲ ያከብረዋል ይፈራዋል። ነብዩ መሐመድ በአንድ ቦታ ላይ ሰዎች እርቧቸዋል የሳቸው ደቀ መዛሙርቶች ጉድጓድ እየቆፈሩ መጣና አንዱ ሆዱ ላይ ድንጋይ አስሯል በጣም ረቦት እና ገለጠና ሳይያቸው ራበኝ አላቸው። እርሳቸው ልብሳቸውን ሲገልጹ ሁለት ድንጋይ አሳቸው አስረዋል። እሺ መሪ ሊደር ተራምዶ ነው የሚያሳየው። የሃይማኖት መሪ በጣም ፈሪ መሆኑ ሲታወቅ ታማኝ መሆኑ ሲታወቅ ተከታይ ያንን ፉትስቴፕ መከተል ይጀምራል። ተግራይ ሚኒስትሩ እኮ ችግኝ ስለተከሉ አይደል እንዴ 360 ሚሊዮን ችግኝ ወጣን የተከለ ጭቃነክተው ስላሳዩን ጭቃነክተን እኛም አሳየናቸው። መሪ ሊደር አንድ ስቴፕ ሲራመድ ተከታይም አብሮት የመራመድ ባህል አለና የሃይማኖት መምህራኖች አስተማሪዎች ራሳቸው ሚኖሩትን ሲናገሩት ውስጥ የመስረጽ አቅም አለ። አዎ ከዚሁ ጋር አንተም መምህር ነህና በተለያዩ መንገዶች ታስተምራለህ የተለያዩ መንገዶችም አሉ። በጣም ጥሩ መምህራኖች በየትኛው ሃይማኖት ላይ እንዳሉ ሆነው ጥሩ ስልጣን የሚጠቀሙ ማለት ይሄ መጀመሪያ ስብዕናውን ይዘው ማለት ነው ስብዕናውን ይዘው ከዛ የማስተማሩ መንገድ ጋር ደግሞ ስንመጣ ጥሩ ስልጣን የሚጠቀሙ አሉ። እንዲሁም ደግሞ ብዙ ቦታ ላይ ደግሞ ይሄ ቴረር ማለት ማስጨነቅ ቁጣ ማስፈራራት ማለት ወየውላችሁ ስለገነት ሳይሆን ወይ ስለገሃነም ስለ መልካም ነገር ሳይሆን ማለት መልካም ነገሩን ከማመዘኑ በላይ የክፋቱ ሰው ፈርቶ እንትን እንዲል ፈጣሪ በራሱ መልካም ነው የነጻ ፍቃድ ነው አይደለ? ግን እዚህ ጋር ደግሞ በጭንቀት ሰው ፈርቶ እንዲመጣ ለማድረግ የሚሄዱ መምህራኖች አሉና ከዚህ ጋር በተያያዘ አንተ የምትጠቀሙ ስልት ምን አይነት ነው? ጥሩስ የምትለው የትኛው ነው? የሰው ልጅ ትዛዛትን ጫናን አይወድ በባህሪ የሰው ልጅ ሎጂካል አፕሮች ለዘብተኛ አቀራረብን ይወዳል። የታላቁ መጽሐፍ ቁርአን ላይ ስትገባ ሙሴን አላህ ወደ ፈርዖን ሲልከው አንድ ቃል ብሎታል በአረቢክ ተርሙ ቢዩቲፉል ነው ለዘብ ያለን ቃል ተናገረው
ሊገሰጽ ዘንድ ይከጀላል እና ይለዋል። ምን ነው ፈርዖን ሂዝ ግሬት ሊደር ስንት ሺህ ሰራዊት ያለው ነው ትልቅ እንትን ነው አምባገነን መንግስት ነው ስታናገረው ስሜቱን ሳይሆን አእምሮን ቀስ አርጋ አዋዝታ እናገረው ይሄን አፕሮቻ ተጠቀም አንተ ነህ ጥፋተኛ ብሏቸዋል ቁርአን ውስጥ ይሄ አፕሮች that matters is so no ገብቷል አቀራረብ ናቸው ወሳኞቹና ይሄን የቁርአን ፈለግ በመከተል እኔ በማደረጋቸው አስተምሮቶች ውስጥ ለዘብተኝነትን ሎጂካል አፕሮች እንመርጣለሁ ትናንትና አንድ ቤት ላይ ነበርኩ አጋጣሚ በቀደም እና ያው ሰፊ ማህበረሰብ ተሰብስበዋልና አጋጣሚ ሰውዬው ጫት መቃም ፈልገዋልና ኡስታዝ ስለዚህ ነገር ምን ትላለህ አሉኝ አሁን ይቀርብኩላችሁ ይበቃ ላይ በቃም አይደለም ጫቱ ይቻላል አይቻልም ሐራም ነው እና የሚባል እንደዛ አላልኳቸው ከጤንነት አንጻር ያለውን የጫት ጉዳት ነገርኳቸው ግዜን ከማቃጠል አንጻር ያለውን ጉዳት ነገርኳቸው ወጣትነትን ከመብላት አንጻር ያለውን ጉዳት ተቀስኩላቸው convinced ነው ሰውዬው see በጣም convinced ነውና ለሰው ልጅ ይሄ ጤንነት ክን ይጎዳዋል ይሄ ግዜ ይሄን ይጎዳዋል አሁን ቁጭ ብለ ስትቀምጣጣፋው ግዜ በኢኮኖሚክስ ቋንቋ opportunity cost ነው የሚባል ብትሰራ ኖሮ መታገኝበት ብር አለ ይሄም እንደ ኔጌቲቭ ነው የሚታይ በኢኮኖሚክስ ቋንቋ ታቀባለህና ከህይወቱ ጋር በማቀራረብ አፕሮች ማተር ያደርጋል በጣም አንድ ንጉስ ይባላል አንድ ጨዋታ ለታለ ነው እሺ በህልሙ አንድን ህልም ያያል ያየው ህልም ሙሉ ጥርሶቹ ሲረግፍ ነው እና ህልም ፈች ጠራ ከጠራ በኋላ ጠየቀው ምንድነው ያየሁት አለ ህልሙ ሲተረጎም ቤተሰባቸው ያልቃል እርሳቸውም ያልቃሉ አብረው ይሞታሉ ማለት ነው ቆይተው ተከተለው ይሞታሉ ማለት ነው እሺ እና አንዱ ህልም ፈች መጣና ኦ ንጉስ ሆይ እውነተኛ ታሪክ ነው ሜድል ኢስት ላይ ተከሰተ በቃ ቤተሰቦ ያልኩ ነው እርሶ መዘወድ ያልኩ ይሞታሉ አላችሁ ተበሳጩ እንዲገደሉስም በጣም ተበሳጩ ሌላ ህልም ፈች ጥሩልኛ ያ አፕሮች የሚችል ነበር መጣና ህልሙ እንደሰማ ኦ ንጉስ አይድሚው መርዘም አላችሁ እንዴት አሉ ቤተሰቦን ሁሉ ቀብረው ቤተዘመድ ሁሉ ቀብረው ሁሉን ጨርሰው ነው እርሶ የሚከተሏቸው አሉ he was very happy ሽልማት አቀረበለት ሁለቱም እውነት ናቸው ተመሳሳይ ትርጓሜ ያላቸው በዲ አፕሮች ዛት ማተርስ ገብቷል እንገርም ነው እና በሰበካዎቻችን ላይ በፖለቲካል አፕሮቻችን ላይ ከሚሊታንት ይልቅ ሰውን ኮንቪንስ የማድረግ የሰው ልጅ በዚህ ይረታል በሎጂክ ይረታል ከማንነቱ ጋር ያይዘስት ነገረው ከጥቅም ጉዳቱ ጋር ያይዘስት ነገረው የሰው ልጅ አክሰፕት የማድረግ ቴንደንስ ያለውና ይሄን አፕሮች መጠቀም እንደ የህይወት ዘይቤ አድርጎ ይወስደዋል ከዛውጭ ምን ነግራቸው ነገር ዝም ብሎ አይዲዮሎጂካል ባይሆን ሰማይ ላይ ሚንሳፈፉ ባይሆን ጥሩ ናቸው ወደ ምድር ወርደው ህይወት ሊሆኑት የሚችሉት ነገር ወጡ ዛሬ ሊተገብራቸው የሚችል ነገር እነዚህ በጣም ዋጋ አላቸው በጣም ጥሩ ቆይታው ፍሬያማ ቆይታ ነው እያደረግን ያለነው ስቲል ወደ ፈታኝ ሳጥናችን ጥያቄ እንጣ ኦኬ ስንት ቁጥር አንድ ምክንያት አንደኝነት ደስ ይለኛል አንደኝነት ነው በየትኛው ጉዳይ ላይ አዎ ነው ከፈተና ሳጥን ከፈተና ያው ተመርጧል አሁን አልፏል እሺ ያው ከዚሁ ጋር የተያዘ ጉዳይ እንዳጋጣሚ ያው ስሙም ፈታኝ ነው ያው ምን ጊዜም መምህር ካለ ያው ተማሪዎቹን ያስተምራል አንዳንዴ መምህር የተማሪዎቹን ጥያቄዎች ሁሉንም ሊመልስ ይችላል ወይም ደግሞ ማይመልሳቸው ምክንያቱም እሱም በየጊዜው ወደ ማወቁ ጉዳይ ላይ ስለሆነ የሚሄደው በየጊዜው እያሳደገ ስለሆነ የሚሄደው ዕውቀቱን አንዳንዴ ክፍተቶች ይኖራሉ ወይም ደግሞ በጣም ፈታኝ ጥያቄዎች ሊነሱ ይችላሉ ሃይማኖታዊ ሲሆን ደግሞ በጣም አወዛጋቢ ነገሮችም ሊነሱ ይችላሉ እና አንተ በምታስተምርበት ወቅት ላይ ሚገርም ወይም ደግሞ በጣም ካንተ ከአይምሮህ በላይ የሆነ ጥያቄ ተነስቶብህ አያውቅም ወይ በጣም ይገጥማል የሚገርምህ እኔ በማስተምርባቸው ታይም ያስጨንቃል አይደለ በሳህ ያስጨንቃል ግን አንድ መነጽር ካለ ያስጨንቀህም በእስልምና ተውፊቶች ውስጥ ተጠይቀው አላቀም ያሉ ሰዎች ትልቅ አዋቂዎች ናቸው የሚል መርህ አለ if you don't know something
አይ ዶንት ኖ ማለት ትልቅነት ነው እኮ አለማወቅህን ስላወቅክ ማለት ያንን አጀል ለዘኔ ሰፊ ትውፊቶች አሉ ተላይ ታልቅ ፈጣሪን የሚፈሩ ሰዎችና እቺ እንደ ቋሚ ተርም ነች በሃይማኖት አስተማሪዎች ውስጥ ብዙ ጊዜ ባንተ ገብራትም ፊ ዶንት ኖ ሳምቲንግ ለዛም እኮ ያስተማርከው ነው ለልጅ አላቅም ሲወደፊት መምህር ሊሆን ነው እሱ ማቀው ነገር ያላቅም ማለት ነው ያስተማረው እየተማረ ነው ሶ ቤስት ኦፖርቹኒቲ ማምታቀውን ብቻ ሳይሆን ምታስተምረው ማታቀውን ነገር አላቅም ማለት ነው ያስተማርከው ካንተው ነው ተኮትኩቶ የሚያድገው እና ምን ይላሉ መምህራኖች እኛ የኡቀትን 1/3 ይዘን ወደ ተማሪዎች ወጣን 2/3ውን ከነሱ ጋር አገኘ ነው ይላሉ ሲጠይቁ ሪሰርች ተመለሰ ስትሰራ እኔ ማደረገው እሱ ነው ያስተማርኩ ጥያቄዎች ካሉ ጽፋቸውና ሪሰርች ሰራል ወይም ግዜ ስጡኝ ይላል ግዜ ስጡኛል ሪሰርች ሰራ በጣም ነው የምጽፈው ነው ራሴ መልሱን ሰጣቸዋል እዛ ቦታ ላይ ግን ኖ እንዴ መስለኛል ብዬ ባለኝ ግንዛቤ ሰጠና ግን ለበለጠ መረጃ እስኪ ዊል ሲ እና ጥያቄዎች አስተነግጡኝ ምታስተውሰው አለ ለየት ያለ ጥያቄው የተጠየቀ ጥያቄ ምታስተውሰው አዎ ከባባር ጥያቄዎች ይገጥማል በጣም ከባባር ጥያቄዎች ይገጥማል እኔ በጣም ከገረመኝ ጥያቄዎች ውስጥ አንዱ ወንድ ነበር ከዛ ወደ ሴት ጾታ ተቀየረ ዩሮፕ ላይ ታቃለ አሜሪካ ውስጥ እነዚህ ነገሮች አሉ ከዛ በኋላ ይሰው ወደ እስልምና ገባ ግልጽ ነው ማን እንበለው እንዴት ትሪት እናደርገው በወንድኛ ነው በሴትኛ ነው ሶ ቻሌንጅ እስካሁን መልስ አላገኘሁለትም ለራሴ ሶ እንትስቶን ያው ከተለያየ ዓለም ነው ጥያቄዎች የሚመጡልኝ ዩሮፕ ጋር ይመጣል አሜሪካ ውስጥ ስላለ ቢዝነስ ደውሎ ይጠይቃል ስለተያዩ አጀንዳዎች ይመጡልሃልና ግን መልስም ይፈልግ ጥያቄ መልስም ይፈልግ ጥያቄ ነው ሪልም ደግሞ አሞት ነው የሚጠይቀው ቤት ሊገዛ ነው የሆነ ነገር ገጥሞታል የሆነ ኢቨንቶች አሉ ከጋብቻ ጋር ተያይዞ ከላይፍ ጋር ተያይዞ ከልጆች ጋር ከውርስ ጋር ተያይዞ ብዙ ቻሌንጅ ጥያቄዎች ይመጡልሃልና መምህር ከሆንክ ማታቃቸው አንድ ሻን ጥያቄዎች አሉ ለዚህ ቁልፉ ምንድነው ማታቀው ኖ አይ ዶንት ኖ ዲስ ሪሰርች ሰርች ነግራለሁ አንዳንዴ ሪሰርች ታይምም ከሌለ ደውዬ ከኔ የተሻለ አንብቧል ምለውን ሰው ክሮስ ቼክ አደርጋለሁ በቀጥታ እንዲተብያለሁ አለም ስልክ ቀጥታ ሰጠዋለሁ ለዛ ሰው እስኪንተን አንደውልለት መምህር ስትሆን አሁን ችግሩ መሰለ በፖለቲካው ምህዳርና በሃይማኖት ምህዳርና ሁሉም አዋቂ ነው ሁሉም አናሊስት ነው እዚህ ቦታ ላይ እኔ አላቅም በትልቁ ኢትዮጵያ ሰላም ትሆናለች አንድ ትልቅ ስኮላር ምን ይላል አላዋቂዎች ጸጥ ቢሉ ልዩነት ይጠፋ ነበር ይላል አሁን እኮ ያላዋቂዎች ድንፋታ ነው የፖለቲካል ምህዳሩንም እያወቀው ያለ ሁሉም አናሊስት ነው ሁሉም ተቺ ነው አሁን ደግሞ የፌስቡክ አለ ሁሉም ጻፊ ነው ታውቃለህ ማንነቱ አይታወቅ ድሮ መጽሐፍ የሚያሳትሙ ሰዎች ደረጃቸው ታቆ ጻፍትነታቸው ተመስክሮ ነው መጽሐፍ ያወጣ አሁን በቃ መርቀን ሲል አንድ ጽሁፍ ይለቃል ያ ጽሁፍ ሶሳይቲን ያውድማ ያውድ ዳዝንት ኬር እና አላውቅም ያው አሁን ወደ ኢትዮጵያችን ፖለቲካ መመለስ ያለብን ቁልፍ ነገር ይመስለኛል I don't know this. No. Well, I mean, politics you can't go to even agba. Mil illama sele beher giba tentno yinegra. Sele haymanot giba su no unum tentani sechu. Endeza aynet negoroch igetmohal gin de qonjo yastemrot medrek aregiachu no malfe. Ya, betam toru ngidi. Toru yita no toru melse no yaw. Labzanyaw som yastemrem no biye asbalu. Wede hge አቮካዶ እስቲ እንምጣ እንግዲህ በሆነ ወቅት ላይ ዳዋ ስታደርግ ወይም ስታስተምር ስለ ህጋ አቮካዶ ያነሳው ነገር ነበር እስቲ ለተመልካቾቻችን ምንድነው የሚለየው ያው እኔ ታሪኮችም አሉት ከሃይማኖት መምህርነት ጎን ለጎን አካዳሚክ እንትኖችም አሉኝ ዲፕሎማ የማኔጅመንት በቢዝነስ ማኔጅመንት ላይ ነው ዲግሪ ኦርጋናይዜሽናል ማኔጅመንት ላይ ነው ማስተር ደሞ ትራንስፎርሜሽን ሊደርሺፕ ኤንድ ቼንጅ ላይ ነው ከዛውጭ ብዙ እንትኖችም አሉኝ የፕሮጀክት ማኔጀር የአሜሪካን ኦርጋናይዜሽን ሜምበር ነኝ እና በጎን ስልጠናዎችን ሰጣለን የሊደርሺፕ ትሬኒንጎችን የፐርሰናል ዴቨሎፕመንት ትሬኒንጎችን ሰጣለን ከዛ ውስጥ አንዱ ከምናስተምርበት ውስጥ ምናልባት በቀደም ከቀናት በፊት አንድ ፕሮግራም ነበረን መዘጋጃ ቲያትር ላይና የፕሮግራሙ ሀገር የሚል ፕሮግራም ነው ትልቅ ፕሮግራም ነው በየወሩ የሚደረግ ፕሮግራም እዚ ወር ፕሮግራሙ የነበረ እናትና ሀገር የሚል ነው
ቆንጆ ፕሮግራም እዛ ላይ ህጋ አቮካዶ ነገር ቢያለው ወደ ስዊት እንደረደርኩለ ነው። ህጋ አቮካዶ ለውጥ ሂደት ነው የሚለውን ለማሳየት የተጠቀምኩበት ነው። ብዙ ጊዜ አሁን አገራችን ተለውጣለች። ሰው በአመት ውስጥ ያለቀች ኢትዮጵያን ይፈልጋል። ጉዞዋ የተጠናቀቀላት ኢትዮጵያን ይመኛል። እሱ ሊሆን አይችልም። ለውጥ ሂደት ነው። ህጋ አቮካዶ እሱ ነው የሚያሳየው። ታሪኩን ያገኘሁት የአንድ የማኔጅመንት ምሁር ለመጽሐፉ መግቢያ የተጠቀመው ታሪክ ነው። ታሪኩን ልንገር ያው ለተመልካቾቻችን። ግለሰቡ የሚለው ምንድን ነው? ሁሌም ቤት ላይ ከባለቤቴ ጋር ሰላጣ ምናምን መመገብ ልምዳችን ነው። ታዲያ እንዴ ከስራ ሁሌም ስንወጣ እሷ ነው የምታዘጋጅ። ዛሬ ነው ቶሎ ወጣውና ሂጄ ሰላጣውን አዘጋጀው። ሰላጣውን እንደማጣፈጫ ምን ተጠቀመው? አቮካዶ ቆራርጠን እናደርግበታል እና የሰላጣው ቴስት ሳይታወቀን እንጆይ አድርገን እንመገበዋል። ተመለስ ሰላጣውን አዘጋጀው፣ ቲማቲም ሁሉን አረኩና ምን ቀረኝ? አቮካዶ ቀረኝ። አወጣው ፍሪጅ አቮካዶ ለመቁረጥ ቢላ ቀረብኩ ሞከርኩት፣ ወይ ፍንክች። ሌላ ቢላ ቀየርኩ ሞከርኩት፣ ተመሳሳይ ውጤት። ይህንማ ሳልቆርጠው እሷ ልትመጣ አይደል? የስጋ መፍጫ ሜሽናል እዛው እስከ ሞከርኩት ሊቆርጠው አልቻል። በዛ ድካም ውስጥ ላብላብ እያለ ባለቤቴ መጣች። ሰላጣ ሬዲ ነው እንዲያው ሰርፕራይዝ አለች፣ ደስ ብሏት። አቮካዶ የታላለች? ይኸውልሽ አቮካዶ ጋማ እየታገልኩ ነው የመጣሽው፣ እስኪ አሳየኝ አየች። ባለቤት ያነሳችሁና ይሄ አቮካዶ እኮ በጣም ጥሬ ነው፣ አይቆረጥም። ተግባባን? አቮካዶ ይቆረጥ ዘንድ የብስለት እርከኑን መጨረስ መቻል አለበት፣ መብሰል አለበት። እና ሁሉም ነገር የብስለት እንት ስቴፕ አለው። ገብቷል? ኢትዮጵያ ዲሞክራሲዋ የሚረጋገጥበት ሰላሟ የሚሰፍንበት ኢኮኖሚክ ፋይናንሻል ፍሪደማችን የምናረጋግጥበት ሂደት አለው። አመት ውስጥ ልትቋጨው አችልም። ለዛ ተብሎ ቼንጅ ዲቨሎፕስ ዴይሊ ኖት ኤን ኤዴይ እንላለን። ለውጥ በየቀኑ የሚያድግ ነገር እንጂ በአንድ ቀን ተጠናቆም ያልቅ ለውጥ የለም። ዝም ብሎ አይወርድም። እኔ ለአንድ አክቲቪስቶች የሚያልኳቸው እሱ ነው። ኢትዮጵያ በአመት ውስጥ ምናልማትን ኢትዮጵያ ማየት ከፈለግ በአመት ውስጥ ድግሪ ጭና አሳየን ያልኩት 4 አመት መማር አለበት። ለሌላውም አክቲቪስት ይሄን ያልኳት በአመት ውስጥ ሰላማ የዘፈነ ቁርሹ የብሔር ቁርሾ የበረደ ኢኮኖሚያዊ ነጻነቱ የተረጋገጠ ኢትዮጵያ የምትመኝ ከሆነ በወሩስ ልጅ ወልደሽ አሳይን ያልኩት 9 ወር ማርገዝ አለባት። ሲ ቼንጅ ለውጥ ሂደት ነው። ህግ አቮካዶ ምን ነው የሚያሳየው? ከዚህ ነው የተነሳሁት። ህግ አቮካዶ ለውጥ ቼንጅ ዲቨሎፕ ስቴት እያደገ ነው የሚሄደው። አሁን ጥሩ ነው፣ የሆነ ነገሩን ትፈታዋለህ፣ የሆነ ነገሩ ይፈታል። ለአመታት እንግዲህ ምናልባት ባለፉት 27 አመታት ያለፈንባቸው የፖለቲካ ትርክቶች አሉ። እዛ ጋር ተወጣጥሮ የነበረ ነገር እየተነፈሰ ነው። ስለዚህ ለውጡ መርጋቱ መረጋጋቱ ስቴፑን ተበቆ የሚመጣ ነው የሚሆነውና እዛው መድረክ ላይ ያቀረብኩት ይሄን ነው። ለውጥ ዲቨሎፕ ስቴት በየቀኑ ያድጋ ያየን ነው። ችግሮች ይኖራሉ። ችግሮች ራሱ እዛው መድረክ ያቀረብኩት ችግሮቹ ኢንዲኬተርስ ኦፍ ቼንጅ ናቸው፣ የለውጥ ማሳያ ናቸው። እየተለወጠ ነው ማለት እኮ ነው። ቀን ላይ መርካቶ ገባ፣ ጫጫታ፣ ውከት፣ ግፊያ ታያለ። አይ መርካቶ ብሎ ግጣሚው ቆንጆ አሳምሮ ገልጾልና እዚህ ጩኸቱ፣ እዚህ ግፊያው፣ እዚህ ረብሻው መርካቶ የታወከ ሜዳ ነው አርስት ገባ። ያ ውከት ግን ለውጣዊ ውከት ነው። ያ ረብሻ ግን እድገታዊ ረብሻ ነው። እሺ ሀገር እየተለወጠች ነው። ሚሊዮኖች እየተገላበጡ ነው። ኢምፖርት ኤክስፖርት እየተደረገ ነው። እየገባ ነው፣ እየወጣ ነው። ካልደፈረሰ አይጠራም አይነት ኢቨን ኢንዲኬተሮች ናቸው። አሁን መርካቶ ነው ጨው በረንዳ አካይላል። ከአስር አመት በፊት ኑሬ ያለ ወደ መርካቶን በምሽት የመግባት እድል አጋጥሞኛል። በጣም ያስፈራ ቦታ ማለት መርካቶን በምሽት ማየት ነው። የተወረረ ከተማ ነው ይመስል ጸጥ ረጭ። ያ ጸጥታ ግን እድገት አይደለም። ያ ሰላም ግን ብልጽግና አይደለም። የቀኑ ሁከትና ረብሻ ደግሞ ውድመት አይደለም። ቀኑ እድገት ምሽቱ ደግሞ ረፍት ነው የነበረ። አንዳንድ ሁከቶች ለውጥ ስለመኖሩ አመላካቾች ናቸው። እየተለወጥን እያደግን ነው ማለት ነው። እና አንዳንድ ሁሉም ሁከቶችን ለውጥ የምናይበት መነጽር መስተካከል አለበት። አቲቲዩዳችን መቃኘት አለበት። አቲቲዩድ ዲተርማይንስ አልቲቲዩድ እንለዋለን። የእይታ መስተካከል የምትወጣበትን ከፍታ እሱ ይወስነዋል።
አገር እየተለወጠ መርካቶስ ገብቶ ረብሻ ነው አገር ተበጥብጧል ካለ ችግር ነው ማለት ነው። እየታወ ላይ ገብቷል አገር ያደገች ነው እየተለወጠች ነው ታምቆ የነበሩ ስሜቶች እየተነፈሱ ነው። በኮንፍሊክት ማኔጅመንት ሳይንስ ላይ አንድ መጽሐፍ ላይ በጣም ይገርመኛል ጻፊው ምን ይላል ኮንፍሊክት ሳምታይምስ ኦርጋናይዜሽን ሊያስፈልጋል ይላል። የሆነ ነውጥ መፈጠር ለምን ሲባል የታፈኑ ስሜቶች አሉ መቋሰሎች አሉ ዘበኛው የሆነ ኩርፍ ያለው ፕሮዳክሽን ማናጀሩ የሆነ ቅሬታ አለው ሴክሬታሪዋ የሆነ ስሜት አላት ታምቆ የሆነ ታይም ወጥቶ ጠረጴዛ ላይ ተጨቃጭቀው ምናምን ካልተፈታ የታመቁ ስሜቶች ድርጅቱን ወደፊት ያራምድ አግባባ ወደፊት ማራመድ አይችልምና እነዚህ ነገሮች የግድ ወሳኞች ናቸው። እና አንዳንድ ነውጦች ህግ አቮካዶም ስንል እሱ ነው ለውጥ ሂደት ነው በአመት ውስጥ እዚህን ያህል ደርሰናል ወደፊት እንራመዳለን። በዛ ሂደት የሚማሩበት ነገርም ይኖራል ምክንያቱም በአንዴ ሲወር ራያያዙ ላይ ከባድ ሊሆንም ይችላል አይደል ያስደነግጣል በአንዴ ለውጡ ሲመጣ እሺ ከሰባዊነት ጋር በተያያዘ ሌላውን ውጪ የማድረግ ነገር አለ ይስተዋላልና ከዚህ ጋር በተያያዘ አንተ እይታ ምንድነው በሃይማኖት መምህራኖችን በኩል ሊሆን ይችላል ሀገር ነው የሚቀድመው አይደለ ከሃይማኖትም ከምንም በላይ ሀገር ስትኖር ነው ከዛ በኋላ ሃይማኖታዊ ፍርአቶችን መከወኛ ቦታዎች ሰላም የሚሆኑት ሀገር ስትኖር ነውና ከዚህ ጋር በተያያዘ ያለህን እይታ አዳም የሚባል አባት አለን ነው እንደማማቾች ነን እሺ ምድር ላይ ስትኖር ለሁሉም የምትመች ሰው መሆን አለበት ስነ ምግባርህ እኮ ነው እምነትህንም የሚያሳብቀው ማንነትህንም የሚጠቁመው አግላይነት ለሃይማኖቱ አይጠቅም ለሀገር አይጠቅም ለእምነት ተቋማት ራሱ አይጠቅማቸው አቃፊነት በጣም ወሳኝነት አለ ሰው የሚያምነው አመለካከት ሊኖር ይችላል ከሱ ጋር እንዴት ትኖራለህ ደግሞ ሃይማኖት ያስቀመጠል መርህ አለ ከሱ ጋር ተግባብተህ ትኖርበት ማልኮም ኤክስ ከኔ ወጠን እኛ እንበል ይላል ያኔ እኛ ያሉ ሲያስቸግሩት ነጁ እኛ እንበል አጠቃላይ እንሆን እንደ አሜሪካና ወራ ሚል አቋም ነበርውና አንድ ተርም አለችው ኢቨን ይላል አይን ይላል በዊ ሪፕሌስ እናረጋት ይላል አይ እኔ የምትለው ዊ እኛ በሚል ስንተካት ኢቨን ኢልነስ ቢካምስ ዌልነስ ይላል ገብቷል ኢልነስ ህመም በሽታ ነው አይ ኤል ኤል ኤን ኢ ዳብል ኤስ ነው አሁን አይን አንሳና ዊ በሚል ተካት ዌልነስ የተሻለ ነው የተሻለ ደግ ነገር የተመቸ ነገር ምቾት ድልሆት የፊደል ለውጦች ተአምራዊ ለውጦችን ያመጣሉና በሁሉም ፓርት ላይ እኛ ወደሚል ብንመጣ አንድ ጋዜጠኛ ጋር ቀርቤ ነበርና እንዳንተው ራሳቸውን አስተዋውቀዋል ከጓደኛዬ ጋር የነበረ ይቀርብ ነውና አይኔ ራሴን ከማስተዋውቅ እሱ ነኝ ያስተዋውቅ እኔ እሱ ላስተዋውቅ አልኩት ኦኬ አለ እና እኔ ጓደኛዬን ገለስኩት ምነው ስለራስህ ብታወራ ብዙ ላታወራው ትችላለህ እሱ ስለኔ ያወራና ስንጨርስ እንዳንተ አክቲቭ ጋዜጠኛ ነውና በዚሁን ጀምር መድረኩናል ለምን እና አፕሮች መረጥከው አለ because አንዳችን ስለሌሎቻችን ማውራት መጀመር አለብን እኔ ስለሱ እኔ ስለሌላው ብሄር እኔ ትውልዴ ጎንደር ነኝ አማራ ነኝ ስለ ኦሮሞ ማውራት መቼ ነው የምችለው ስለ ትግሬ መቼ ነው የምችለው ኦሮሞ ስለ አማራ መቼ ነው የሚያወራው አንዳቻችን ስለሌሎቻችን እምናወራበት የፖለቲካ ትርክት ያስፈልጋል ሃይማኖታችን ውስጥ እንደዛው ከተዋል ክርስቲያኖቹ ዘንድ መልካም ነገሮች አሉ ተወስተላቸው ሙስሊሙ ዘንድ አለ መልካም ነገር እምትመጋገባቸው ነገር ነው ኢትዮጵያን በማቆየት ላይ በጋራ መጽናት አለበት ኢትዮጵያ ከሌለች የእምነት ተቋሞች የት ላይ ነው የምትገነባው መሬቱ ሲኖር እኮ ነው ቪላ ላድርገው ፕላስ ዋን ላድርገው ለምታወሩ ተቀባበን አሊያማ የወረቀት ላይ ፕላን ሆኖ ነው የሚቀረው ኢትዮጵያ የምትባለው ሀገር እንደ ሀገር መቀጠል መጀመር አለባት ከዛ በኋላ ሲኖዶሱ ጥያቄ ካለው እሷ ላይ ሆኖ ያስፈጽማል ሀገር ላይ ሲኖዶሱ ጥያቄ ካለው እሷ ላይ ያስፈጽማል የመመራን ደሞስ ችግር ካለ እሷ ላይ ሆኖ ይፈጽማል ዶክተሮች አቤቱታ ካላቸው እሷ ላይ ይጠይቁባታል መጀመሪያ ኢትዮጵያ እንደ ሀገር እስኪ ሰስቴን አድርጋ ትቀጥል ትኖርችና ታገር ኢትዮጵያ ከዛ በኋላ ምን ጥያቄዎች ይመጣሉ ሳይ ከተለያዩ አጀንዳዎች ኢትዮጵያ ትኖር እንደ ሀገር ምክንያቱም ቀጣይ ጥያቄዎች ምን ፈልክ ሆነ እሱ ምን አለበት በጣም ጥሩ ቆይታ ነው እያደረግን ያለን እስቲ አሁን ላይ እንዴት ነው ትዳር ልጆች ከዛ ጋር በተያያዘ ትዳር አዎ
የዛሬ 14 አመት አካባቢ ነው ትዳሬ መሰረትኩት። ማለት አሁን ከወጣትነት የወጣው መሰለኝ 40 አመት ሆኖኛል። 27 በዚህ አመት ያለው ነው። ባለቤቴ ሀቢባ መሐመድ ትባላለች። አብራኝ በእስላማዊ አስተምሮት ላይ አብራኝ ከነበሩት እህቶች ውስጥ አንዷን ነው የመረጥኩት። አሁን አራት ልጅ አሉኝ። ከመታሰሪ በፊት 3 ልጆች ነበሩኝ። ከእስር ቆይታ በኋላ ደግሞ ስንመጣ አንድ ልጅ ሸይማ ምትባል ጨምሬያለሁ። 4 ልጆች አሉኝ። የእስሩ ጉዳይ እንዴት ነበር ያወቅት? እንግዲህ ህዝበ ሙስሊሙ ተከፋፍሎ ነበር ከወራት በፊትና ብዙ ደግሞ ብዙዎች ዋጋ ከፍለውለታል አንተንም ጨምሮ። አሁን ያለውን ሁኔታ ስታየው እንዴት ነው? እስኪ ምን ላይ ነው ያለው አሁን? አስተውሰውና የዛን ወቅትም አክቹአሊ በእስልምናው ውስጥ በነበረን ቆይታ ሰፊ መከፋፈል አልነበረ። ለዚህ የመራራቁን ሚና መንግስት ጣልቃ ገብነት ለዛ ነው የወጣን። መንግስት ጀን አንሳ የተለያዩ ምክንያቶች አሉ። እና አንደኛው ትልቁ የመንግስት ኢንተርፌራንስ ነበር፣ ጣልቃ ገብነት ነበር። በቀጥታ ኢትዮጵያ ውስጥ በራሱ እይታ ለዘብተኛ አስተሳሰብ የሚለውን ከሊባኖስ ኢምፖርት የማድረግ ችግሮች ነበር። አይዲዮሎጂ ኢንዶክትሪኔሽን ነበር። በግድ ይሄን አስተሳሰብ ተከተሉ የሚል የግዴታ ጠመቃዎች ነበሩ። ያንን ነው ህዝቡ ተቃውሞ የተነሳ። በዛ መሃል ያው ተቃዋሚና የመንግስትን ደግሞ አካሄድን ተቀብሎ ለዘብ ያለ ክፍል ተፈጠረ። አሁን በመጣው ለውጥ ሁለቱም የሚቀራረቡበት ይቅር ተባብለው ዘመኑ ይቅርታ ነው የመደመር ነው ሁለቱም ይቅርም እንዲባባሉ የተደረገበት ነውና ታይሙ ፈታኝ ነበረ። ሁላችንም ያው ለአመታት ወደ ስር ዳርጎናል። 22 አመት ፍርድና ተቀብያለሁ እኔና ጓደኞቼ። አንድነቱ መምጣት አለበት ብለ አንድነቱ መምጣት አለበት። መንግስትም ከእምነት ተቋማቶች ውስጥ እጁን ማውጣት አለበት ነው። የረጃጀሙ እጆች ነበሩ ወደዛ ውስጥ የተሰነዘሩና ይሄን እጅህን አውጣ ነው። የድምጻችን ይሰማ ትግል ተጀመረ። ለአመታት ታገል ነው። እዛ እስር ቤት ወረድና ያው እስር ቤቱ ረጅምና ሰፊ ፕሮሰስ ነው። ግን እስር ቤት ካነሳው እስር ቤት በጣም ትልቅ ትምህርት ቤት ነው። እኔ ኢትዮጵያዊነትና ኢትዮጵያን ያወቅኳት እስር ቤት ውስጥ። አንዳንዴ ስትኖር የምትኖርበት የስራ ህይወት ገድቦ ሌላው እንዳታቅ ያደርጋል። ወይ በማንበብ ነው የምታውቀው፣ ወይ ቲቪ ላይ ነው የምታውቀው። እስር ቤት ውስጥ ግን አብረን የምትኖር ስትኖር ደግሞ በስሜት በደንብ ታውቀዋለህ። በደንብ ነው የምትኖረው። መተዛዘኑ እዛ ውስጥ ነው የምታገኘው። ኢትዮጵያ ውስጥ የሃይማኖት መቻቻል ባይኖር ኖሮ እስር ቤት ውስጥ እንተላለቅ ነበር። አሁን ስንተኛ የአንዱ አልጋና ሌላኛው አልጋ ዲፈረንሱ ርቀቱ ይዚህ ነው ያህል፣ እዚህ ነው ይዚህ ያህል። እዚህ ጋር አንድ ከላይ አንድ ከታች አንድ አለ፣ ከታች አንድ ከላይ አንድ፣ እዚህ ደግሞ ላይ አንድ ታች አንድ። መሀል ላይ ባለችው ጠባብ ቦታ ነው ምሳ የምንበላው። አልጋህ ናት ሳሎን፣ አልጋህ ናት መተኛ፣ አልጋህ ናት ማንበቢያ። አንድ ክላስ ውስጥ 1000 ሰው ይኖራል፣ 800 ሰው ይኖራል። የተለያየ ሃይማኖት አለ። ክርስቲያኖቹ ቀድመው ነው ጸሎት የሚያደርጉት ልክ ፀሐይ እንደገባች አከ የኛ መግሪብ የሚባለው ሶላት ከመ እነሱ ጸሎት አድርገው ጨረሱበት ቦታ ላይ አሁን ሙስሊሞች ሊጸልዩ ነው ይባላል። እነሱ ይነሳሉ፣ እኛን ጥፈን እንሰግዳለን። በጣም የሚገርም ትስስር፣ የሚገርም ፍቅር። ኢትዮጵያን የእውነት ያወቅኳት የወደድኳት ቦታ ቢኖር እዛ ነው። ክርስቲያን ወንድም ስላንተ ያለው አመለካከት እኔ ግን ዱርዬ የሚባለው ክፍል አሁን እዚህ ዱርዬ ሞባይል ነጥቃል ምናምን ብሎ የገባው እንደምታሰባቸው ሰዎች አይደሉ። እኔ አመለካከቴን በጣም ቀይሮት የወጣው ስለ ዱርዬ ስለሚባለው ክፍል ያለኝን እይታ ነው። በጣም ደግ አሳቢዎች። እስር ቤት ትዝ ሲሉ እነሱ ነው ትዝ የሚሉኝ። በትንሽ ባጭሩ አንዴ ያው መጽሐፍ እስር ቤት ውስጥ 4 መጽሐፍ ጽፌ ያለውና አንዱን መጽሐፌን አጠቃላይ ስንት አለ? 5 መጽሐፎች ነው ያሉኝ። አዎ 4 መጽሐፎችን እስር ቤት የጻፍኳቸው 3ቱ ታትመዋል፣ አንዱ ነው ያልታተመና አንዱ መጽሐፍ ስጽፈው ያው ከመንግስት ጋር ትንሽ ፍጥጫ ስለነበረ መጽሐፉ ላይ እስር ቤት ውስጥ እንደጻፍኩት እንዲያውቁ መንግስት የደህንነቱ ክፍል እስር ቤት ላይ ብዬ ጠቅሼበታለሁ። መጽሐፉ እስር ቤቱን ጠቀስኩ። ከክላስ ደግሞ አልፈ ያልጋ ራሱ ቁጥር አለው፣ ያልጋ ቁጥሬን ጻፍኩ። አሁን መጽሐፉ አጋጣሚ የእስር ቤት አስተዳደሮች ውስጥ ገብቷል። መጡ ያሲን ኑር ያሲን ትፈልጋለህ? ተጠራው። ምንድን ይህ መጽሐፍ እዚህ ነው የጻፍኩ? አዎ። እሺ ጻፍ። እኛን ከላይ ያሉት
ችግር እንዲፈጥሩ ነው እንደዚህ ያደረከው እንዴ አንተ? ቢያንስ ጽፈሃል ውጭ ጽፈው ግባ የትም ጽፈው ለምን እስከዚህ ተናገር? እንዲህ መሆን ነበረበት አልኳቸው። ተበሳጩ። ጨለማ ቤት መታሰራልበት ብሎ ካቴና አስረውኝ ጨለማ ቤት ላኩ። ጨለማ ቤት ስላክ ግድግቢ ውስጥ አብሮ የሚውሉ እዛው ያለህ ነው የታተመው? አዛው ያለው ነው ሶስቱ መጽሐፎች የታተሙት ሁለቱ መጽሐፎች። ሌላ ቅጣትን ይዞ መጣ? አዎ አክቹዋሊ ቻሌንጅ ሁሉ እኛ አንፈልገው ነበር። ያው ትንሽ ትግል ስትሆን ነው ፔን ነው ጌን የሚላቆማል የሆነ መክፈል አለብህ ሪዛልት የለምና ለመንግስትም ሞራላችን ያሳየ ነው ስቲል አስረህና ዊ ካን ራይት ሚል ወን ያለ ብዙ ፖለቲካዊ እንድምታ አለውና ገባን። ለምታገልለትም ህዝብ እኔ ታስሬ አም ዱዊንግ ሳምቲንግ what are you doing ሚል መልእክት አለውና ጨለማ ቤት ላኩ። ስላክ ብሪዩ የሚባሉ ከፈጣም አዝኗል ያሲን ሄደ ምናም ተብሎና ዛ በበነጋው ግጭት ተፈጠረ። ትንሽ ረብሻ ሲሉ ከጨለማ ቤት አድሬ ካቴና እንደታሰርኩ ነው ያደርኩ። አመጥ ጠዋት ስመጣ ኡስታዝ መጣ ደስ አለው ግቢው ምናም ጥሩ ሆነ። ለስላንተ እኮ ግጥም ገጠሙና ማን እነዚህ ልጆች ተሰብስበው ድሪዮች ምን አሉ አልኩት። ግጥሙን ነገረኝ። ባልሳሳት አንድ መዝሙር አለ ይከፈታል አንዳንድ የመዝሙር ሙዚቃ ዛሬና እንትን ደስ ብሎኛል ቸርነትህ ምናም ሚላን የሆነ መዝሙር አለ መሰለኝ ያላቀው በዛ ዜማ ነው ያገጠሙት። ቅርብሎና መታሰሩ ይፈታልን ያሲን ኑሩ ምናም ይያሉ ጆ ግጥም ገጥመዋል ድሪዬ ምትላቸው ብቻና ጣም ሰው መውደድ የሚችሉ የሚግባቡ ፍጥሮች ናቸው። ተግባባ? በቃ እኛ ህልማቸውን ቀምተናቸው ጎዳና ላይ ወጣዋል። ጎዳና ጠቅለሉ ይመስለኛል አንድን ነገር ወይ ነው አንድን ህዝብ ይሄ ጠቅለሉ እንዲ ናቸው ምናምን የሚለው ነገር ይመስለኛል ብዙ ሰው የሚያጠፋው። ኢቨን የህይወት አቅጣጫ ካሰመርንላቸው ለመለወጥ ሬዲ ናቸው። ከማይረሳኝ እስከነሱ ጋር ስንኖር ያው አንዳንዶቹ ያው ሲጋራውንም እዛ ሆኖ ከሱስ ያልወጡ ሰዎች አሉና ሲጋራ ሲይዙ ፍተሻለ ስርቤት ውስጥ ገብተህ አትየው ነው የሚባል ያው እንድታየዋልም አይደለም ለጋዜጠኛ ብቻ ገብተህ ብትጎበኘው ነውና ልክ 11 ተኩል ላይ ቆጠራም ይባላል እንሰለፋለን። ጠዋት ነው የሚከፈት። አንዳንዴ ግን ከ12 ሰዓት በፊት ፍተሻ ካለ 10 ሰዓት ይመጣል 10 ተኩል ይመጣል። ድንገት በሩን ከውጭ ስለሆነ ይከፍቱትና በሩን ብርግድ አድርገው እንዳትንቀሳቀስ ይላል ሁሉም ውጣ ልብስን ጥለ ምናምን ነው የሚሉና ተሰልፈንም ትውጣ ተንቅልፈነ ደንግጣል ምናምን። አሁን ምን አለ መሰለ እዚህ ጋር ምን አድርግ ሲጋራ ፍተሻ የመጡበት ሲጋራ ከሆነ ይታወቃል እና የሚፈትሹት ድሩ የሚሏቸውን ቦታዎች አካባቢ ነው። ስለዚህ ድሩዮች ምን ያደርጋሉ መሰለ እነዚህ ወንድሞች ለምስ ጫማ ውስጥ ያደርጉትና ይሄን ነገር ወደ እኔ አልጋ ይገፉታል። አልጋው ጥግ ለጥግ ስለሆነ እዛ ወደ ኋላ ከመጣው ሶስተኛው አልጋ ድረስ ይሄዳል። ያው ስር ለስር ክፍት ነው ክፍት ነውና ወደ እኔ አልጋ ምን ወደ እኔ አልጋ የኡስታዝ አልጋ ከእንደዚህ አይነት ነገሮች አንፃር አይጠበቅም ያውቁታል አላል። እኔ ጋር የሚመጡት ወረቀት ሲፈልጉ ምን ጽፎ ሊያስወጣ ነው በፌስቡክ መጻፍ እየጻፈ ነው ፍተሻ ሲመጡ እኔ ጋር ለዛ ነው የሚመጡ። እኔ ደግሞ ለዛ እንደመጡ ከገመት ጫማው ሶል ታረገውና ወደ እነዚህ ልጆች አልጋ ነው መሰደ ገብቷል። እነዚህ ልጆች ጋር ደግሞ ወረቀት አይጠበቅም ቢያገኙት ሶል አርጎት መስሎት ነው የሚተው ገብቷል ዲያንደርስታንድ። ስለዚህ እና አንዳንዴ ምንድነው እዚህ ጋር ያገኙት ይችላል የሰው ጫማ አገኛል ወደ እኔ ልከውታል ገብቷል ይሄን አልጋ ይፈተሽም አለ እንደዚህ አይነት ነገር ከዛ አንተ መልሰህ ትገፈዋል። ማን ይበቃ በይት ነው መጣብለ ተገፈዋል ወደ አንዱ ይሄዳል ያው ያቆታል ይወስዳል። ግን ምክንያቱን አታቆም ነበር ማለት ነው አላቀው ኋላ ነው ያወቅኩት ምንድነው ወደ እኔ አልጋ የሚመጣስን አይ አንተ አልጋ ከሱስ የጸዳ ነው ስለሚባል እንትናቸውን እየደበቁብ ነው አሉ። ኦኬ እኔ ደግሞ ወደ እነሱ ወረቀቴን ልካለሁ እነሱ አከይ መጻፍ ይጽፋሉ ተብሎ አይታሰብም ገባ እነሱ አከይ የተገኘው ወረቀት ለሽንት ቤት ያስቀመጡት ነው ይመስሏቸው እስር ቤት። ስለዚህ ተርፋሉ ወረቀቶች ወረቀቶች ለዛ ነው ለመጻፍ በቁ። ያው ሌሎችም ነበራችሁ አይደለ ከነ ኡስታዝ አቡበከር እነ ኡስታዝ አህመድ ጀበል እነ ኡስታዝ በድር ሁሴን ብዙ ወንድሞች 17 ነን የህዝበ ሙስሊም ኮሚቴ የምንባለው ከዛ ውጪ ደግሞ የኛ አጋዦች አሉ ጠንካራ ወንድሞች አክቲቪስቶች ብዙ ነው የታሰሩ። አክቹአሊ በዚህ በአደረግነው 2004 ጀምሮ በነበረው ትግል ሚያስር እስከ ተፈታንበት ድረስ ከአንድ ቀን እስር እስከ 22 አመት ፍርድ ጀምሮ 70000 ሰው ታስሯል ብለን ነው የምናምነው ያለ መረጃ ሰው ዒድ ቀን 20000 ሰው ነው የታሰሩ በዒድ ቀን ብቻ የተቃውሞ ህዝቡ በወጣበት ከ20000 ሰው በላይ በአንድ ቀን ታስሯል
ደሴ ውስጥ 10000 ሰው በላይ ታስሯል። በየቦታው ከባድ ጊዜ ነበር። It was very challenging ነበር። ያው የሚያስደስተን ምን ነው ቢያንስ ለሀገራዊ ለውጡ ትንሽ እርሾ ነው ያደረገ አስተዋጽኦ አለው። ምኞታችን ሳይሆን መجلس ተመርጧል። በዚህ ትግል ላይ ተሳተፈ አንድ ሰው እንዲገባ አደረገ። እኮ እኛን ፈልገውማ መجلسው ለውጥ ይኑሮት ለህዝብ አገልጋይ እንዲሆን እንጂ እኛ ወንበሩ ላይ ፊት እንድንልበት አንዳችንም አልገባንም። just to serve the society መجلس ቅን መሪዎች እጅ እንዲወድቅ ነው አለ ለማጭ ከልብ ነው ማመሰግነው። በጣም ቁም ነገር የሚያስጨብጥ ቆይታ ነበር። ያው ቆይታውን እንዳላቋርጥ ይያልኩ ነው ፈታኙንም ጥያቄዎች ምክንያቱም ካለን ሰዓት አንጻር እነዚህ ቆይታዎች ይገደባሉና በዛ ምክንያት ነው የተወኩት።